ሰላም እንዴት ቆያችሁ? ሁሉ ዲያምባ ዲጂታል ተመልካቾቻችን ለሰዓት ያገኘናችሁ አዳዲስ መረጃዎች ይዘን ተመልሰናል። በዚህ መረጃ ሰዓታችን 3 ጉዳዮችን ይዘናል። እስከ ፍጻሜው አብራችሁን ቆይታችሁ እንድትከታተሉ በአክብሮት እንጋብዛለን። ውድ ቤተሰቦች እንደውል ጊዜውም ለእናንተ የምናደርሳቸው ቪዲዮዎች ላይክ ያላችሁ ለወዳጆቻችሁ ሼር ብታደርጉልንም ደስ ይለናል። አሁን ወደ ዜናዎቹ እናልፋለን። በቀዳሚነት ያዝነው መረጃ ወደ አማሮ ይወስደናል። ከ140,000 በላይ የአማሮ ልዩ ወረዳ ዜጎች ለከፍተኛ የረሃብ አደጋ መጋለጣቸው ተነግሯል። የአማሮ ልዩ ወረዳን ከሚያዋስነው ከምዕራብ ጉጂ ይመጣሉ የተባሉ ታጣቂዎች ባለፉት 6 ዓመታት በፈጠሩት ግጭት ከ140,000 በላይ ዜጎች ለከፍተኛ ረሃብ መጋለጣቸው ተነግሯል። የልዩ ወረዳው የክልል ምርጫ ክልል የዜማ ጽህፈት ቤት ባወጣው መግለጫ በግጭቱ ምክንያት ከፍተኛ ቁጥር ያለው ህዝብ አስቸኳይ ምግብ እርዳታ የሚያስፈልገው ቢሆንም መረጃው ለኢፌድሪ አደጋ ስጋት ስራ አመራር ኮሚሽን እንዳልደረሰ አረጋግጫለሁ ብለዋል። ባለፉት 6 ዓመታት በአማሮ ልዩ ወረዳ በሚገኙ ከ20 በላይ ቀበሌዎች ውስጥ በተከሰተው ግጭት ምክንያት የተፈናቀሉ ዜጎች 44202 እንዲሁም በድርቅ ምክንያት ጉዳት የደረሰባቸው 96440 በአጠቃላይ 140642 ሰዎች አደጋ ላይ መሆናቸውን የዞኑ ኮሚኒኬሽን አስታውቋል። በአማሮ የዜማ ጽህፈት ቤት በግጭቶቹ ሰለባ ሆነው ለተፈናቀሉት እንዲሁም በልዩ ወረዳው በተከሰተው የድርቅ አደጋ ተጠቂ የሆኑትን ዜጎች በተመለከተ ለብሔራዊ አደጋ ስጋትና ስራ አመራር ኮሚሽን መረጃ አለመድረሱን ገልጿል። ወደ ተከታዩ መረጃችን በሰሜኑ ጦርነት ጉዳት ደርሶበት የነበረው የደሴ ሙዚየም ሊገነባ መሆኑ ተነግሯል። የደሴ ከተማ አስተዳደር ባህል ቱሪዝምና ስፖርት መምሪያ አስታውቋል። የደሴ ከተማ አስተዳደር ባህል ቱሪዝምና ስፖርት መምሪያ ስር የሚገኙ የደሴ ሙዚየም ልማት ኃላፊ አቶ መረሳየ ነው እንደገለጹት በሙዚየሙ ውስጥ የዘመናት ታሪክ፣ የባህል የስነ ጥበብ ውጤቶችና ሌሎችም የፈጠራ ስራዎች፣ ተፈጥሯዊና ሰው ሰራሽ ቅርሶች እንዲሁም መረጃዎች ነበሩ። ነገር ግን እነዚህ ቅርሶች በሰሜኑ ጦርነት በህወሓት ቡድን ዝርፊያ ዋና ውድመት ደርሶባቸዋል። የደሴ ከተማ አስተዳደር ባህል ቱሪዝምና ስፖርት መምሪያ ከክልሉ መንግስት ጋር በመሆን 44 ሚሊዮን ብር በጀት በመያዝ በህወሓት ቡድን በከተማው የሚገኙ እና ጉዳት ከደረሰበት ከመርሆ ግቢ በተጨማሪ የደሴ ሙዚየም ግንባታ ለመጀመር እንደታቀደና ይህም በተያዘው ነሐሴ ወር ስራው እንደሚጀምር ኃላፊው ጠቁመዋል። በሙዚየሙ ውስጥ ጉዳት የደረሰባቸውን የጣራ፣ የበር፣ የመስኮትና ሌሎች አካላትን ቅያሬ እንዲሁም ግንባታ ለሚያስፈልጋቸው ከማከናወን ባሻገር በቡኑ የተዘረፉና የወደሙ ተንቀሳቃሽ ቅርሶችን በሌሎች ቅርሶች የመተካት ሂደት ይከናወናል የተባለው የወደሙና የተዘረፉት ቅርሶችን የሚገልጹ በፎቶግራፍ የተደገፈ መረጃ አለ ያሉት ኃላፊው በግዢ የሚገኙ ቅርሶችን ግዢ ከመፈጸም ባለፈ በማህበረሰቡ ዘንድ ከወደሙት ጋር ተመሳሳይነት ያላቸውን ቅርሶች በመነጋገር ለመተካት ጥረት ይደረጋል ብለዋል። በተጨማሪም ተዘርፎ በከተማና በአጎራባች አካባቢ ተበታትን የሚገኙ ቅርሶች ካሉ ህብረተሰቡ በማፈላለግና በማሰባሰብ ቅርሶቹን ወደ ሙዚየም እንዲያስገባ እንዲሁም ጥቆማ እንዲሰጥ በሃይማኖት አባቶችና በመገናኛ ብዙሀን በማስነገር እየተሰራ መሆኑንም ኃላፊው ተናግረዋል። ኃላፊው አክለውም በከተማውም ሆነ እንደ ክልል በጤናው ዘርፍ፣ በትምህርት ተቋማት፣ በግብርና፣ በኢንዱስትሪና በሌሎችም ዘርፎች ላይ ጦርነቱ ከፍተኛ ተጽዕኖ አሳድሮ የነበረ መሆኑን ተከትሎ ቅድሚያ የሚሰጣቸው ዘርፎች ላይ ዞኑም ሆነ የክልሉ መንግስት ትኩረቱን ማድረጉን ተከትሎ ለሙዚየሙ የግንባታ ስራ መራዘም ተጠቃሽ ነው ብለዋል። የደሴ ሙዚየም እና የመርሆ ግቢ ሙዚየም በክልሉ ከሚገኙ ሙዚየም ውስጥ በቀዳሚነት ተጠቃሽ እንደመሆናቸው መጠን እንደ ቀድሞ የመዝናኛና የምርምር ማዕከልነታቸው እንዲመለስ ከመንግስት በተጨማሪ የግል ተቋማትና ግለሰቦች ለግንባታው የሚያግዙ ቁሳቁሶችንም ሆነ የገንዘብ ድጋፍ በማበርከት ለሙዚየሙ አሻራቸውን እንዲያሳርፉ ኃላፊው ጠይቀዋል። በመጨረሻም ከኢትዮጵያ ወደ ታይላንድ ስራ እናሰራችኋለን በማለት የተወሰዱ ዜጎች ከፍተኛ ችግር ውስጥ መሆናቸው ተሰምቷል። በደላሎች አማካኝነት ከ60,000 እስከ 200,000 ብር ከፍለው ወደ ታይላንድ የሄዱ እነዚህ ዜጎች ሀገሪቱ ከደረሱ በኋላ የስራው አይነት፣ የስራው ሰዓት፣ ምግብ፣ መኖሪያና የመሳሰሉ ከመሰረታዊ የሰራተኛ ህግ ጋር በሚጣረስና ሰብአዊነት በጎደለው አያያዝ ሁኔታ ውስጥ እንደሚገኙ ተነግሯል። እነዚህ ዜጎች አልተመቸንም ብለው ለመመለስ ሲጠይቁ ደግሞ እስከ 3000 ዶላር እየተጠየቁ ይገኛሉ የተባለው። በዚህ ሁኔታ እስከ 200 ኢትዮጵያውያን ወደ ታይላንድ ሄደው እየተሰቃዩ እንደሆነም ታውቋል። በአገሪቱ የሚገኙት ኢትዮጵያውያን በአንድ ግቢ ውስጥ ታጉረው እንደሚገኙ ታውቋል። ዜጎቹ መውጫ አጥተው ተጨንቀው እንደሚገኙም የተነገረው። በጉዳዩ ላይ ከመንግስት በኩል የተባለ ነገር የለም። ውድ ዲያምባ ዲጂታል ተመልካቾቻችን ለሰዓቱ ያገኘናቸው አዳዲስ መረጃዎች እነዚሁ ነበሩ። በሌሎች መረጃዎች ዳግም እናገኛችኋለን። እስከዚያው ድረስ በሰላም ቆዩን። እነዛ ጉዳዮች ቤት
እዛ ጉዳዮች ቤት እንዳባ